ሰላም ሰላም ውድ የዘ ሴክሬት ትሬኒንግ ሴንተር ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ታሜ ነኝ። እንግዲህ ባዮሎጂ ግሬድ 12 ጄኔቲክስን እስከ ፓርት 6 አይተናል። ከዛ የሚቀጥለውን ፓርት 7 ይዤላችሁ መጥቻለሁ። በዚህ በፓርት 7 ስር ስለ ፕሮቲን ሴንቴንስስ እናያለን። ፕሮቲን እንዴት ነው የሚመረተው? ፕሮዳክሽን ሜትዱንም አብረን እናያለን ማለት ነው። አብራችሁኝ እንድትሆኑ የጋበዝኳችሁ። ኮመንት፣ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። እንግዲህ ቀጥታ ወደ ዛሬው ትምህርቴ አመራለሁ ማለት ነው። መጀመሪያ ስለ ፕሮቲን ሴንቴንስስ ከማየታችን በፊት ፕሮቲን ምንድን ነው የሚለውን እንይ። ፕሮቲን አር ኤሰንሻል ሞሌኪውል ኢን አውር ቦዲ ዛት ዲተርማይን አውር ካራክተሪስቲክስ። እንግዲህ ይሄ ፕሮቲን የምንለው ኤሰንሻል እጅግ በጣም ጠቃሚ የሆነ ነው በሰውነታችን ውስጥ ካራክተሪስቲክሳችንም ዲተርማይን የማድረግ አቅም አለው ማለት ነው። ይሄ ፕሮቲን እንግዲህ እንደ ሆርሞን አክት ያደርጋል፣ እንደ ኢንዛይም፣ እንደ ስትራክቸራል ማቴሪያል፣ እንደ ሴል ማርከር አክት ያደርጋል ማለት ነው። እንግዲህ ዜር ፕሮዳክሽን ኒድስ ዘ ፍሎ ኦፍ ኢንፎርሜሽን ፍሮም ዲኤንኤ ኢን ዘ ኒውክለስ ቱ ራይቦዞም ኢን ዘ ሳይቶፕላዝማ። የፕሮቲን አመራረት ምን ይፈልጋል? የኢንፎርሜሽን ፍሎ የመረጃ ፍሰት ይፈልጋል። ከየት ወዴት? በኒውክለስ ውስጥ ከሚገኘው ዲኤንኤ ወደ ሳይቶፕላዝማ ውስጥ ወደሚገኘው ራይቦዞም የኢንፎርሜሽን ፍሎ ሊኖር ይገባል ማለት ነው። ይህንን የኢንፎርሜሽን ፍሎ ዲቴሉን አብረን የምናይ ይሆናል ማለት ነው። ራይቦዞም የምንለው ምንድን ነው? ራይቦዞም አር ኤ ፋክተሪ ዌር ዘ ፕሮቲን አር ማኑፋክቸርድ። ይሄ ራይቦዞም የምንለው ፕሮቲን የሚመረትበት ቦታ ነው ማለት ነው። ፕሮቲን የት ነው የሚመረተው ከተባላችሁ፣ ራይቦዞም ውስጥ ነው። ሶ በቀጣይ ይሄ ፕሮቲን እንዴት ነው የሚመረት የሚለውን አብረን እናያለን ማለት ነው። ዘ ፎሎዊንግ ኢቨንት ኦከር ዱሪንግ ፕሮቲን ሴንቴንስስ አለ። እንግዲህ ከዚህ በታች የምናያቸው ነገሮች በፕሮቲን አመራረት ሂደት ውስጥ የሚፈጠሩ ነገሮች ናቸው። የመጀመሪያው ምንድን ነው? ዘ ዲኤንኤ ኮድ ፎር ዘ ፕሮቲን ኢዝ ሪራይተን ኢን ዘ ሞሊኩል ኦፍ ሚሴንጀር አርኤንኤ ዚስ ሪራይቲንግ ኦፍ ኮድ ኢዝ ኮልድ ትራንስክሪፕሽን። መጀመሪያ ላይ ኦከር የሚያደርገው ኢንቨንት ምንድን ነው? የዲኤንኤ ኮድ ወደ ሚሴንጀር አርኤንኤ ኮፒ ይደረጋል ወይ ደግሞ እንደገና ይጻፋል። ዲኤንኤ ላይ የነበረው ኮድ ወደ ማን ይገለበጣል? ወደ ሚሴንጀር አርኤንኤ ኮፒ ይደረጋል። ይሄ ኮፒ የመደራረግ ሂደቱ ምን ይባላል? ትራንስክሪፕሽን ይባላል። ከዲኤንኤ የዲኤንኤ ላይ ያለውን ኮድ ወደ ሚሴንጀር አርኤንኤ ኮድ የመገልበጥ ሂደቱ፣ ኮፒ የማድረግ ሂደቱ ምን እንለዋለን? ትራንስክሪፕሽን እንለዋለን። እንግዲህ በዚህ ስር ሁለት አዲስ ተርሞች አይተናል፣ ስለ ሚሴንጀር አርኤንኤ እና ስለ ትራንስክሪፕሽን። ሚሴንጀር አርኤንኤ ምንድን ነው የሚለውን እንይ እስቲ። ሚሴንጀር አርኤንኤ ማለት ምን ማለት ነው? ኒውክሊክ አሲድ ነው ዛ ትራንስሚት ዘ ጄኔቲክ ኮድ ፍሮም ዲኤንኤ ቱ ራይቦዞም። ይሄ ሚሴንጀር አርኤንኤ የሚባለው ከስሙም እንደምትረዱት ሚሴንጀር ከሚለው ምንድን ነው የሚያደርገው? ከዲኤንኤ ዲኤንኤ ላይ ያለውን ጄኔቲክ ኮድ ወደ ማን ይወስዳል? ወደ ራይቦዞም ይወስዳል ማለት ነው። ሶ ይህን የሚወስድልንን ማን እንለዋለን? ሚሴንጀር አርኤንኤ እንለዋለን ማለት ነው። ትራንስክሪፕሽንስ ምንድን ነው? እንየውስ ትራንስክሪፕሽን ማለት ደግሞ ምንድን ነው? ዘ ፕሮሰስ ዛት ኮንቨርት ኤ ጄኔቲክ ኢንፎርሜሽን ፍሮም ዲኤንኤ ኮድ ቱ ሚሴንጀር አርኤንኤ ኮድ። ይሄ ደግሞ ምንድን ነው? በዲኤንኤ ላይ ያለውን ኮድ የጄኔቲክ ኢንፎርሜሽኑን ወደ ሚሴንጀር አርኤንኤ ኮድ የሚገለበጥበት ሂደት ሪራይት የሚደረግበት ሂደት ምን ይባላል? ትራንስክሪፕሽን ይባላል ማለት ነው። ሌላው ዘ ሚሴንጀር አርኤንኤ ትራቨልስ ፍሮም ዘ ኒውክለስ ስሩ ፖርስ ኢን ዘ ኒውክለር ኢንቨሎፕ ቱ ዘ ራይቦዞም። ከዚህ በኋላ ይሄ ዲኤንኤ ላይ ያለው ኮድ በሚሴንጀር አርኤንኤ ላይ ኮፒ ከተደረገ በኋላ ይሄ ሚሴንጀር አርኤንኤ ይህንን ኮድ ይዞ ወዴት ይሄዳል? ወደ ራይቦዞም ይሄዳል። ከምን ውስጥ ወጥቶ? ከኒውክለስ ፖር ውስጥ ወጥቶ። ምክንያቱም ዲኤንኤ የሚገኘው በኒውክለስ ውስጥ ነው። ሶ የኒውክለስ ደግሞ የሆነ ማስወጫ አለው፣ ኒውክለስ ፖር የሚባል። ሶ በዛ ኮዱን ከያዘ በኋላ በዛ ይወጣና ወደ ራይቦዞም ጉዞ ይጀምራል ማለት ነው፣ ኮዱን ይዞ። አሁን እዚህ ጋር አንድ ነገር ራሳችሁን እየጠየቃችሁ እንድጠብቁ የሚፈልገው ምንድን ነው? ለምንድን ነው
ዲኤንኤ ኮድ ላይ ያለውን ኮድ ወደ ሜሴንጀር አርኤንኤ መገልበጥ ያስፈልገው። ለምንድን ነው ራሱ ዲኤንኤ ኮዱን ይዞ ወደ ራይቦዞም የማይሄደው የሚለውን እያሰባችሁ ጠብቆኛላችሁ፣ ወደ በኋላ ላይ እመልስላችኋለሁ ማለት ነው። እንግዲህ ምን ላይ ነቆም ነው? የሜሴንጀር አርኤንኤው ከኒውክለስ ፖሩ ኮዱን ይዞ ወደ ራይቦዞም ምን አርጓል ብለናል? ሙቭ አርጓል ብለናል። ዘ ፍሪ አሚኖ አሲድ አር ካሪድ ፍሮም ዘ ሳይቶፕላዝማ ቱ ዘ ራይቦዞም ባይ ሞለኪውል ኦፍ ትራንስፈር አርኤንኤ። ሌላው ደግሞ ምንድን ነው? እዚህ ጋር ትራንስፈር አርኤንኤ የሚባል ሞለኪውል አለ። ይህ እነዚህ ፍሪ አሚኖ አሲዶቹ በሳይቶፕላዝማ ውስጥ ነው የሚገኙት። ሶ እነዚህን ፍሪ አሚኖ አሲዶቹን ከሳይቶፕላዝማ ውስጥ ይዞ ወደ ሳይቶፕላዝማ ያመጣልናል። ማን? ትራንስፈር አርኤንኤ የሚባል ሞለኪውል ማለት ነው። ይሄ በስዕሉ ላይ እናያለን አብረን። ትራንስፈር አርኤንኤ የምንለው ምንድን ነው? ትራንስፈርስ ኢንዲቪድዋል አሚኖ አሲድ ዱሪንግ ትራንስሌሽን። ትራንስሌሽን ምን እንደሆነ እናያለን። ይሄ ትራንስፈር አርኤንኤ የሚለው ኢንዲቪድዋል አሚኖ አሲዶቹን ወደ ማን የሚወስድልን ነው? ወደ ራይቦዞም የሚወስድልን ነው ማለት ነው። ዘ ራይቦዞም ሪድ ዘ ሚሴንጀር አርኤንኤ ኮድ። እንግዲህ ሚሴንጀር አርኤንኤ ኮዱን ተሸክሞ ከኒውክለስ ፖር ወጥቷል ብለናል። ወደ ማን ይወስደዋል ብለናል? ወደ ራይቦዞም ይወስደዋል። ሶ ይህንን ሚሴንጀር አርኤንኤ ተሸክሞት የሄደውን ኮድ ራይቦዞም ምን ያደርገዋል? ያነበዋል፣ ሪድ ያደርገዋል። ከዛ በኋላ በዚህ ኮድ መሰረት በትራንስፈር አርኤንኤ የሚመጡ አሚኖ አሲዶችን እንደየኮዳቸው አሴምብል ያረጋቸዋል። አሴምብል እያረገ ወደ ምን ይቀየራሉ? ወደ ፕሮቲን ይቀየራሉ ማለት ነው። ምክንያቱም ፕሮቲን ከማን ነው የተሰራው? ዘ ቢልዲንግ ብሎክ ኦፍ ፕሮቲን ይዟል አሚኖ አሲድ። ሶ አሚኖ አሲዶቹን በሚሴንጀር አርኤንኤ ባመጣው ኮድ መሰረት በማያያዝ ፕሮቲንን ፕሮዲውስ ያደርጋል ማለት ነው። ሶ ይሄን አጠቃላይ ፕሮሰስ ምን እንለዋለን? ትራንስሌሽን እንለዋለን። ትራንስሌሽን ማለት ምን ማለት ነው? ትራንስሌሽን ኢዝ ዘ ፕሮሰስ ኢን ዊች ዘ ሚሴንጀር አርኤንኤ ኮድ ኢዝ ኮንቨርትድ ኢንቱ ዘ ሲኩዌንስ ኦፍ አሚኖ አሲድ። ይሄ ሚሴንጀር አርኤንኤ ይዞት የመጣው ኮድ ወደ ሲኩዌንስ ኦፍ አሚኖ አሲድ የሚቀየርበት ፕሮሰስ ትራንስሌሽን ይባላል። እንግዲህ ትራንስሌሽን እና ትራንስክሪፕሽን እንዴት ነው እያንዳንዱ ፕሮሰሶቹ የሚካሄዱት የሚለውን አብረን በስፋት የምናያቸው ነው የሚሆነው ማለት ነው። እስቲ አሁን እዚህ ያየነውን ነገር በስዕል ላይ ላስረዳችሁ። እንግዲህ እንደምታዩት ይህንን ስዕል የመጨረሻው እችኛዋ ምንድናት? ፕላዝማ ሜምብሬን አለ። ይሄ የውስጠኛው ክፍል ደግሞ ሙሉ በሙሉ ምን ይባላል? ይሄ ሙሉ በሙሉ የምታዩት ነጭ የሚመስለው ነገር ሳይቶፕላዝማ ነው የምንለው። እችኛዋ ደግሞ ምን አለች? እዚህ ጋር ኒውክለስ አለች፣ እዚች ጋር እቺ ክቧ። ሌላው ማን አለ? በዚህ በሳይቶፕላዝማ ውስጥ ማን አለ ብለናል? ራይቦዞም አለ ብለናል። ራይቦዞም አለ። ከዛ እንግዲህ ፕሮሰሱን ከየት ነው የጀመረው? ዲኤንኤ ሞለኪውል አለ እዚህ ጋር። እዚህ ዲኤንኤ ላይ ፕሮቲን የፕሮቲን ኮዶች አሉ እዚህ ዲኤንኤ ላይ። ሶ ይሄ ዲኤንኤ ቅድም እንግዲህ ለምንድን ነው ዲኤንኤ ኮድ ራሱ ኮዶቹን ይዞ ወደ ራይቦዞም የማሄደው ያልኳችሁ፣ ራሳችሁን የጠየቃችሁ ጠብቁኝ ያልኳችሁ እዚህ ጋር ታገኝታችሁ። ለምንድን ነው ወደ ሚሴንጀር አርኤንኤ ላይ ኮፒ የሚሆነው ኮዱ? እቺ የኒውክለስ ፖሯ ቀዳዳዋ ትንሽ ናት። ዲኤንኤ እንደምታውቁት ሂውጅ ሞለኪውል ነው ብለናል። ደብል ስትራንድድ ነው፣ በዛ ላይ ሂውጅ ሞለኪውል ነው። ሶ በዚህ በኒውክለስ ፖር ውስጥ ችሎ ማለፍ አይችልም፣ አያሳልፈውም። ለዛ ነው ሚሴንጀር አርኤንኤ የሚባል ሞለኪውል ላይ ዲኤንኤ ላይ ያሉ ኮዶቹን ኮፒ ማድረግ ያስፈለገው ማለት ነው። ሶ ምክንያቱም ሚሴንጀር አርኤንኤ እንግዲህ አርኤንኤ ባለፈውም አይተናል ስሞለር ዩኒት ነው፣ በዛ ላይ ሲንግል ስትራንድድ ነው። በዚህ በኒውክለር ፖር ውስጥ ማለፍ ይችላል። ሶ እዚህ ዲኤንኤ ላይ ያለው ፕሮቲንን የሚያመርት ኮድ እዚህ ጂን ዲኤንኤ ላይ አለ ብለናል። ሶ እዚህ ላይ ያሉ ኮዶች በትራንስክሪፕሽን ፕሮሰስ ሚሴንጀር አርኤንኤ ላይ እነዚህ ኮዶች ምን ይደረጋሉ? እዚህ ላይ ኮፒ ይደረጋሉ ማለት ነው። ሶ ይሄን ፕሮሰስ ምን ብለነዋል? ትራንስክሪፕሽን ብለነዋል። ከዲኤንኤ ላይ ያሉ ኮዶችን ወደ ሚሴንጀር አርኤንኤ ኮዶች ላይ ምን ማድረግ? ኮፒ ማድረግ፣ ሪራይት ማድረግ
ይሄን ፕሮሰስ ትራንስክሪፕሽን ብለናል። ከዛ በኋላ ዲኤንኤ ላይ ያሉ ኮዶች ሜሴንጀር አርኤንኤ ኮድ ላይ ከተጻፉ በኋላ በኒውክሊየስ ፖር ውስጥ ሜሴንጀር አርኤንኤ ያልፍና ወደ ማን ያመጣዋል? ወደ ራይቦዞም። ይሄው እዚህ ጋር ሜሴንጀር እዚህ ጋር የምታዩት ራይቦዞም ነው። ሶ ወደ ራይቦዞም ኮዱን ይዞ ይመጣል ማለት። እዚህ ጋር እንዳሉ ኮዶች ናቸው እዚህ ጋር ያሉት። ሶ እነዚህ ኮዶች ይዞ ከመጣ በኋላ ሌላ ደግሞ ማን አለ ብያችኋለሁ? አሚኖ አሲድ፣ ፍሪ አሚኖ አሲዶች አሉ። በማን ውስጥ የሚገኙ? በሳይቶፕላዝማ ውስጥ የሚገኙ። ይሄው እዚህ ጋር እንደምታዩት ይሄ እነዚህ ፍሪ አሚኖ አሲድ የሚባሉ ናቸው። ከዛ በሜሴንጀር አርኤንኤ ሞለኪውል እውቅና ይሄ ትራንስፈር አርኤንኤ ምን ያደርጋል? እነዚህን ፍሪ አሚኖ አሲዶች በሳይቶፕላዝማ የሚገኙ ውስጥን አሚኖ አሲዶች ይዞ ወዴት ይመጣል? ወደ ራይቦዞም ይመጣል። ይሄው እዚህ ጋር ምን መጡ? አሚኖ አሲዶቹ ወደ ራይቦዞም መጡ ማለት ነው። ከዛ በኋላ ነው እንግዲህ ኮዱ በሜሴንጀር አርኤንኤ ባመጣው ኮድ ላይ እያነበበ በየኮዱ መሰረት አሚኖ አሲዶቹን ያገጣጥማቸዋል ማለት ነው። ከዛ በኋላ ነው ፕሮቲን የሚመረተው። ሶ ትራንስሌሽን ያልነውም ቅድም ይህንን ፕሮሰስ ነው ማለት ነው። ወደ ይሄ ትራንስፈር አርኤንኤ እነዚህ አሚኖ አሲዶቹን ካመጣ በኋላ ወደ ፕሮቲን የሚቀየሩበት ሂደት ምን ብለነዋል? ትራንስሌሽን ብለነዋል ማለት ነው። እሺ፣ ስለዚህ ይሄኛው ባጭሩ ቅድም ያልኳችሁ በስዕል ላይ ሲገለጽ ይህንን ይመስላል። ሶ አሁን ደግሞ የምናየው ስለ ጄኔቲክ ኮድ ነው። እንግዲህ ሜሴንጀር አርኤንኤ ያልነው ዲኤንኤ ላይ ያሉ ኮዶችን ይዞ ሄዳል ስንል እነዚህ ጄኔቲክ ኮዶች ምንድን ናቸው፣ ምንድን ነው የሚመስሉት የሚለውን አብረን እናያለን ማለት ነው። ጄኔቲክ ኮድ ማለት ምን ማለት ነው? ዘ ሲኩዌንስ ኦፍ ቤዝ ትሪፕሌት ኢን ዘ ዲኤንኤ ሞለኪውል ዛት ኬሪስ ኢንፎርሜሽን ፎር ፖሊፔፕታይድ ኦር ፕሮቲን አለ። ምንድን ነው ይሄ ጄኔቲክ ኮድ ወይ ደግሞ ጂን የምንለው ፕሮቲን የሚመረትበትን ኮድ የያዘ ምን ቤስ ትሪፕሌት ኮዶቹን በዲኤንኤ ውስጥ ያሉ እነሱን የያዘ ኮድ፣ ፕሮቲን የሚመረትበትን የያዘ ኮድ ጄኔቲክ ኮድ እንለዋለን። ትሪፕሌት የሚለው ምንድን ነው የሚለውን እናያለን። ሶ እዚህ ጋር ባየነው መሰረት የጂንን ዩስፉል የሆነ ዲፊኒሽን ይሰጠናል ማለት ነው። ጂን ማለት ምን ማለት ነው? The sequence of base triplet in the DNA molecule that carries a code for a protein. ምንድን ነው እነዚህ base triplet የምንላቸው? የbase triplet sequence የምንለው በDNA molecule ውስጥ የሚገኝ በውስጡ ፕሮቲን የሚመረትበትን ኮድ የያዘ ምን እንለዋለን? ጂን እንለዋለን። The genetic code is held in the DNA molecule. ይሄ ጄኔቲክ ኮድ የምንለው ማን ላይ ነው የሚገኘው? በዲኤንኤ ሞለኪውል ላይ ተጣብቆ የሚገኝ ነው ማለት ነው። እንግዲህ ምንድን ነው ብለናል? ቅድም ቤዝ ትሪፕሌት ኮድ ብለናል። ያ ማለት ሶስት ጥንድ የቤዝ ማለት ቤዞቹ ሶስት ጥንድ ሲሆኑ ቤዝ ትሪፕሌት ኮድ እንላቸዋለን። ለምሳሌ አራት አይነት ቤዞች አሉ፣ አደኒን፣ ታይማይን፣ ሳይቶሳይን እና ጓኒን የሚባለው። ሶ እነዚህ ከነዚህ ውስጥ ሶስቱ አንድ ላይ ሲመጡ ለምሳሌ ኤ አደናይን፣ ታይማይን፣ ሳይቶሳይን እንደዚህ ሶስቱ ነው ሲመጡ ይሄን ኮድ ምን እንለዋለን? ቤዝ ትሪፕሌት ኮድ እንለዋለን። ሶስት አንድ፣ በመሃላቸው ምንም አይነት ኮማ የለም። ሌላው ቲቲኤም ማለት ትችላላችሁ፣ ታይማይን፣ አደናይን። ሶ እነዚህም ሶስት ጥንድ ሲሆኑ ምን እንላቸዋለን? ቤዝ ትሪፕሌት እንላቸዋለን ማለት ነው። ሶ ምንድን ነው? ዜር አር 64 ፖሲብል ትሪፕሌት ኮድ አለ። እንግዲህ አራት ቤዞች አሉ ብለናል። ሶ አራት ቤዞች ካሉ ትሪፕሌት ኮድ የምንለው ደግሞ ሶስት ጥንድ ከሆነ አጠቃላይ ስንት ፖሲብል ትሪፕሌት ኮድ ይኖራል ማለት ነው? 64 ፖሲብል ኮድ ይኖራል ማለት ነው። ምክንያቱም ፎር ታይምስ ፎር 16 ሲባዛ በአራት 64 ቤዝ ትሪፕሌት ኮድ ይኖራል። ይህንን በፐርሙቹዌሽን
መስራት ታገ በመስራት ታገኝቷላችሁ። ነገር ግን ይላል 64 ትሪፕሌት ኮዶች አሉ። But only 20 amino acids are used to make all the different protein. ከዚህ ከ64ቱ ትሪፕሌት ኮዶች ውስጥ 20 አሚኖ አሲዶች ብቻ ነው የተለያዩ ፕሮቲኖችን ለማምረት የሚጠቅመው። ስለዚህ 64 ካለን ከ64ቱ 20 ብቻ ነው ፕሮቲንን ሜክ ለማድረግ የሚጠቅመን ካል 44ቱ ኮዶች ምንድን ናቸው? የት ምንድን ነው የሚሰሩት እነዚህ 44ቱ የሚለውን ደግሞ መመለስ ግድ ይላል። Most amino acid have more than one code. ምንድነው? አሚኖ አሲዶቹ ከአንድ በላይ ኮድ ነው ያላቸው። Only methionine and tryptophan have just one triplet that code for them. ምንድነው? እንግዲህ 64 ኮድ አለ ብለናል። ከ64ቱ ግን 20ዎቹ አሚኖ አሲዶች ብቻ ነው የሚጠቅሙን ካል 44ቱ የት ነው የሄዱ ካል ምን ማለት ነው? መልሳችን ምን ይሆናል? አብዛኛው አሚኖ አሲዶቹ ከአንድ በላይ ኮድ ነው ያላቸው። አንድ ኮድ ብቻ ያላቸው አንድ ቤዝ ትሪፕሌት ኮድ ያላቸው አሚኖ አሲዶች ማና ማናቸው? ሚታዮን እና ትራይፕቶፋን የሚባሉ አሚኖ አሲድ ብቻ ናቸው ቤዝ ትሪፕሌት አንድ ቤዝ ትሪፕሌት ኮድ ያላቸው። ለምሳሌ አርጅናይን የምንለው 6 አሚኖ አሲድ ኮድ አለ። ስለዚህ ሪደንዳንት ስለሆነ ነው 64 ይሆን ማለት ነው እንጂ 20ዎቹ አሚኖ አሲዶች ከአንድ በላይ ኮድ ስላላቸው ተመሳሳይ ኮድ ስላላቸው 64 ሆኑ እንጂ የሚጠቅሙን 20 አሚኖ አሲዶች ናቸው የተለያዩ ፕሮቲኖችን ሜክ ለማድረግ የሚጠቅሙት። 3 of the triplet አለ። እንግዲህ ከዚህ ከ64 ውስጥ TAA, TAG and TGA don't code for amino acid at all. ምንድነው? እነዚህ ኮዶች ለአሚኖ አሲድ ኮድ አይደረጉም መቼም ቢሆን ማለት ነው። ምክንያቱም እነዚህ የአሚኖ አሲድ ኮድ ሳይሆኑ ምንድናቸው? ስቶፕ ኮድ የሚባሉ ናቸው። ስቶፕ ኮድ የምንላቸው ናቸው። አሁን ይሄንን ራይቦዞም ውስጥ ብትወስዱት ስቶፕ ኮድ ነው ማምረቱን። ልክ ይሄኛው በሜሴንጀር አርኤንኤ ላይ ይሄ ኮድ በሚኖር ጊዜ ስቶፕ አርግ ይያለው ነው ማለት ነው። እዚህ ጋር ማምረቱን አቁም አልቋል እንደማለት ነው። እነዚህ ኮዶች ካሉ ይሄም ኮድ ይኖር ይሄም ኮድ ይሄም ኮድ ይኖር ምንድነው መልእክታቸው? ስቶፕ አርግ ነው ነው። ስለዚህ ከ64 ውስጥ እነዚህ ሶስቱ ስቶፕ ኮዶን የምንላቸው ናቸው። ለአሚኖ አሲዶች ኮድ አይደረጉም ማለት ነው። እሺ እንቀጥል እስቲ። Only one of the DNA strand molecule carry the code for a protein. እንግዲህ DNA እንደምናቀው ሁለት strand ነው ያለው። ከሁለቱ strand ውስጥ ፕሮቲን የሚመረተበትን ኮድ ያዘው አንዱ strand ነው። ይሄንን strand ምን ብለን እንጠራዋለን? coding strand ወይ ደግሞ sense strand በማለት እንጠራዋለን። ሌላው strand ደግሞ ምንድነው ማለት ነው? non coding ወይ ደግሞ anti sense strand በማለት ይጠራል ማለት ነው። ነን ኮዲንግ ወይ ደግሞ አንቲ ሴንስ ስትራንድ የምንለው ምንድነው? ዘ ዲኤንኤ ስትራንድ ዩዝድ ቱ ሲንተሳይዝ ሜሰንጀር አርኤንኤ። ይሄ ነን ኮዲንግ ወይ ደግሞ አንቲ ሴንስ ስትራንድ የምንለው ስትራንድ፣ ለምሳሌ ዲኤንኤ እንደዚህ የሆነ ደብል ስትራንድ ከሆነ አንዱ ኮዲንግ ሲሆን አንዱ ደግሞ ነን ኮዲንግ ወይ ደግሞ አንቲ ስትራንድ ነው ብለናል። ሶ ከዚህ ውስጥ ሜሰንጀር አርኤንኤን ለማምረት የሚጠቅመን ነን ኮዲንግ ወይ ደግሞ አንቲ ሴንስ ስትራንድ የሆነው ነው ማለት ነው። ለምሳሌ ይሄ አንቲ ሴንስ ስትራንድ ይሄ ከሆነ ሜሰንጀር አርኤንኤን የምናመርተው ከዚህኛው ነው ማለት ነው። ከዛን ከዚህ ካመረት ነው በኋላ ነው ከዚህኛው ከአንቲ ሴንስ ስትራንዱ ካመረት ነው በኋላ ነው የዲኤንኤ ኮዶቹን እዚህ ላይ የምንጭነው ማለት ነው። ዘ አዘር ኮምፕሊመንታሪ ስትራንድ ኢስ ኮልድ ሴንስ ስትራንድ። ይሄኛው እንግዲህ የዲኤንኤዎቹ ሁለቱ ኮምፕሊመንታሪ ስትራንድ ናቸው ብለናል ወይ ደግሞ አንቲ ፓራላል ነው ብለናል ባለፈው። ሶ አንዱ ይሄኛው አንቲ ሴንስ ስትራንድ ከሆነ ይሄኛው የዚህኛው ኮምፕሊመንታሪ ደግሞ ምንድነው? ሴንስ ስትራንድ ነው ማለት ነው። እሺ እንቀጥል እስቲ። ሌላው ምንድነው? ፕሮፐርቲ ኦፍ ጄኔቲክ ኮድ። የጄኔቲክ ኮድ ፕሮፐርቲው ምንድነው
የሚለውን እንዴ genetic code is a triplet code that consisting of a sequence of triplet or three bases ምንድነው genetic code triplet code ነው ያና ወርተናል ቀደም ምን ማለት ነው ሶስት የሆኑ base sequence ያለው ነው ነው ለምሳሌ ቀደም እንዳልኳችሁ TAG TGG TAA እንደዚህ ያለ ነው ሁሌም ኮዱ የሚሄደው ሶስት ሶስት ነው ሶ ይሄንን ነው ትሪፕሌት የምንለው ማለት ነው ያ ነገር አይደለም ሌላው ደግሞ ምን ነው the genetic code is degenerate code genetic code ምንድነው degenerate code ነው ይሄ ምን ማለት ነው excess triplet code than what needed አለ ምንድነው excess የሆኑ ኮዶች አሉት ከሚያስፈልገን በላይ ለምሳሌ ቀደም ምንድነው 20 አሚኖ አሲድ ነው የተለያዩ ፕሮቲኖችን ለማምረት የሚጠቅመው ብለናል ነገር ግን ስንት ኮዶች ነው ያሉት 64 ኮዶች አሉ ለዛ ነው ዲጀነሬት ኮድ የተባለው ሌላው ደግሞ the genetic code is a non overlapping code አለ this means that each triplet is distinct from all other triplet ምንድነው genetic ኮዶች non overlapping ኮዶች ናቸው ያ ማለት ምንድነው አንዱ ኮድ ከአንዱ ኮድ አይወስድም ራሱን የቻለ ኮድ ነው መሆን ያለበት ለምሳሌ a t t c g ብንል ለምሳሌ ይሄኛው አንድ ትሪፕሌት ኮድ ቢሆን ሌላው ደግሞ ከዚህ ጀምሮ እስከዚህ ቢወስድ ይሄው ቀደም አሁን a t t አንድ ትሪፕሌት ኮድ ነው ብለናል እንደገና ሁለተኛው ኮድ ደግሞ ከዚህ ጀምሮ እንደዚህ ከወሰደ ይሄኛው ኦቨርላፕ ያረገ ነው ማለት ነው ምክንያቱም ይሄኛው ዲስቲንክት አይደለም ባጭሩ ዲስቲንክት ካልሆነ ኦቨርላፒንግ ነው ነን ኦቨርላፒንግ ግን ራሱን ይቻላል ለምሳሌ ልክ እዚሁ ጋር ያለውን ኮድ a t t c g ያለው እዚህ ጋርም 3 ከሆነ እዚህ ጋርም ለምሳሌ አንድ ልጨምር ይሄም ራሱን ይቻላል ይሄም አንድ ትሪፕሌት ኮድ ከሆነ ነገር ግን አንዱ እስከዚህ ነው እንደገና አንዱ ደግሞ ይሄንን ቤዝም ከዚህኛው ጨምሮ እንደገና ይሄንን ቀጣ ያለው ደግሞ ከዚህ ይሄን ይዞ እንትን ካለ ምንድነው ነን ኦቨርላፒንግ ይሆናል ማለት ነው ስለዚህ ጄኔቲክ ኮድ ምንድናቸው በዚህኛው ነው ነን ኦቨርላፒንግ የሆነ ኮድ ነው ራሱን የቻለ ነው ልክ አሁን ኦቨርላፒንግ ስላችሁ እንዳሁኑ a t t c c g a a g ቢሆን ምንድነው ማለት ነው ይሄም አንዱ ራሱን ይቻለ ይሄም አንዱ ራሱ አይደባል ኦቨርላፕ ያደርገን ምንለው እንደዚህ አንዱ ካንዱ ትሪፕሌት ዲስቲንክት ሲሆን ማለት ነው ሌላው ጄኔቲክ ኮድ ኢዝ ዩኒቨርሳል ኮድ ነው ጄኔቲክ ኮድ ምንድነው ዩኒቨርሳል የሆነ ኮድ ነው which means the same for all organism ranging from bacteria to man ጄኔቲክ ኮድ ዩኒቨርሳል ኮድ ነው ስንል ምን ማለታችን ነው ከባክቴሪያ ጀምሮ እስከ ሰው ድረስ እነዚህ ትሪፕሌት ኮዶች ዘሴም ናቸው ለምሳሌ TAG ይሄ ሚታዮኒን ከሆነ በኦርጋኒዝም ውስጥ ሚታዮኒን አሚኖ አሲድ ከሆነ በባክቴሪያ ውስጥም በሰው ውስጥም ሚታዮኒን ነው ማለት ነው ይሄ ትሪፕሌት ኮድ ዘሴም ነው ለዛ ነው ዩኒቨርሳል ኮድ የተባለው እስቲ ዩኒቨርሳል ኮዶች እነዚህ ወይ ደግሞ ጄኔቲክ ኮዶች ምን እንደሚመስሉ እንይ በስዕል አሁን እዚህ ጋር በውጭ ተጽፎ የምታገኙአቸው አሚኖ የተለያዩ አሚኖ አሲዶች ናቸው ከነዚህ ውስጥ ስቶፕ የሚባሉ ደግሞ አሉ ስቶፕ ኮድ እነዚህ ከመጡ ቀደም እንዳልኳችሁ ስቶፕ ማድረግ ማለት ነው የፕሮቲን የተመረተ ከሆነ እንዲቆም የሚያደርጉ ኮዶች ናቸው ሶ አሁን እነዚህ ኮዶች እንዴት ነው ምናነብ የሚለውን እንይ እዚህ ጋር እንደምታዩት በአራት የተከፈለ አራት ኳድራንት አለ አንደኛው ይሄ ነው አንደኛው ኮድ ይሄ ነው ሁለተኛው ይሄ ነው ሶስተኛው አራተኛው ይሄ ነው እነዚህ በትልልቅ ፊደል የተጻፉት ማለት ነው ሶ ትሪፕሌት ኮድ በመንሰራ ጊዜ የመጀመሪያው ፊደላችን የሚሆነው ይሄ እነዚህ ትልልቆቹ ናቸው ማለት ነው ከነዚህ ነው የምንጀምረው ለምሳሌ የሚታዮኒንን
ጄኔቲክ ኮድ ጻፉ ብትባሉ ማንጋት መጣላችሁ መጀመሪያ ሚታዮኒን የሚለውን በዚህ ዙሪያ ተፈልጋላችሁ። አሁን ሚታዮኒን እዚህ ጋር አለ። ሶ የዚህ የሚታዮኒን ከካፒታል በጣም ከትልልቅ ፊደሎች ውስጥ የትኛው ኳድራንት ላይ ነው የሚገኘው? አሁን ሚታዮኒን እዚህ ጋር ነው ያለው። ሶ ይሄው ይሄኛውን የወጣውን ታያላችሁ አይደል? ከዚህ እስከዚህ መሃል ነው የሚገኘው ሚታዮኒን የምንለው እዚህ ጋር። ስለዚህ በዚህ መሃል ደግሞ ያለው የመጀመሪያው ትልቁ ፊደል ማን ነው? ኤ ይሆናል ማለት ነው። መጀመሪያ ላይ ኤን ትጽፋላችሁ ለሚታዮኒን። ከዛ በኋላ ደግሞ ከዚህኛው አነስ ወደሚለው ሁለተኛ ላይ ወደ ተጻፉት ፊደሎች ትመጣላችሁ። ሶ እነዚህም ደግሞ ልክ እንደዚህኛው ተከፋፍሎ ነው ያሉት። ለምሳሌ እዚህ ጋር ከዚህኛው ሪጅን እስከዚህኛው ሪጅን ለሁሉም ሁለተኛ ፊደል የሚሆነው ቲ ነው ማለት ነው። ለምሳሌ ለዚህኛው ለአርጅ 9 ለምንለው ደግሞ ከዚህ እስከዚህ ላለው ጂ ነው ማለት ነው የሚሆነው። ይሄው እዚህ እንደምታዩት ከዚህ እስከዚህ ድረስ ጂ፣ ሁለተኛው ፊደል ጂ ነው የሚሆነው። ስለዚህ አሁን እኛ የማንን እየጻፍ ነው? የሚታዩንን እየጻፍ ነው። መጀመሪያ ላይ ያገኘሁት ኤ ነው ብያቸዋለሁ። ከዛ በኋላ ሁለተኛ ላይ ያገኘሁት ማን ነው? በዚህና በዚህኛው መካከል ነው የሚገኘው። ስለዚህ ማን ነው ማለት ነው? ቲ ነው ማለት ነው። ከዛ ቲን ትጽፋላችሁ። ከዛ በኋላ ወደ መጨረሻው ፊደል ነው የምትመጡት። መጨረሻ ላይ የምታገኙት ለሚታዩኒን ማን ነው? ጂ ነው ማለት ነው። እዚህ ጋር እንደምታዩት ጂ አለ። ሶ ጂ። ስለዚህ የሚታዩኒን ጄኔቲክ ኮዱ ወይ ደግሞ ትሪፕሌት ኮዱ ማን ነው? ኤቲጂ የምንለው ነው ማለት ነው። ኤቲጂ ከተባለ ሚታዩኒን ነው ማለት ነው። ለምሳሌ ደግሞ እንግዲህ ከአንድ በላይ የሆኑ ኮዶች አሉት ብለናል አሚኖ አሲዶቹ። ለምሳሌ የአርጅናይንን እንጻፍ። ጻፉ ብትባሉ ምንድን ነው የምትሉት? መጀመሪያ ከትልቁ ከዚህ ነው የምትጀምሩት። አርጅናይን በየትኛው ሪጅን ውስጥ ነው የሚገኘው የሚለውን። ሶ አሁን በዚህ አለ በዚህ አለ እንደምታዩት። ሶ አርጅናይን እዚህ መሀል ነው የሚገኘው። ሶ የመጀመሪያው ፊደል ማን ነው የሚሆነው? ሲ ነው የሚሆነው፣ ካፒታል ሲ። ከዛ በኋላ ወደ ሁለተኛው ፊደል ትመጣላችሁ። አርጅናይን የት ነው የሚገኘው? በዚች እና በዚች መካከል። ሶ ሁለተኛው ፊደል ማን ነው ማለት ነው? ጂ ነው ማለት ነው። ምክንያቱም አርጅናይን በዚች እና በዚች መካከል ስለሚገኝ ከዛ ጂን እጽፋለሁ። ከዛ ቀጥሎ የመጨረሻው ሶስት ፊደል ነው። እንግዲህ አርጅናይን ከአንድ በላይ ቤዝ ትሪፕሌት ኮድ ነው ያለው። ሶ ይኸው እነዚህ ሁሉ ጂ ኤ ሲ ቲ፣ እነዚህ ሁሉ ከነዚህ ውስጥ አንዱን መጠቀም እችላለሁ። አንዱ መርጣችሁ ብትጠቀሙ አርጅናይን ነው ማለት ነው። ለምሳሌ ጂን ብጠቀም እችላለሁ። ሌላው ሲ፣ ሌላው ደግሞ በዚህ በጂ ፋንታ ምን መጠቀም እችላለሁ? ኤን መጠቀም እችላለሁ፣ ሲን መጠቀም እችላለሁ፣ ቲን መጠቀም እችላለሁ። እስከዚህ ድረስ ያለው ምክንያቱም እነዚህ ሁሉ ለማን ናቸው? ለአርጅናይን ናቸው። ለሌሎቹም እንደዛ ነው። ለምሳሌ ስቶፕ ኮዶኖችን ደግሞ እስቲ እዚህ ጋር ምን አለ? ስቶፕ ኮዶን አለ። ይሄ ስቶፕ ኮዶን ለመጻፍ በየትኛው ሪጅን ውስጥ ነው? የመጀመሪያ ፊደል ከዚህ ነው የምትጀምሩት ብያቸዋለሁ። ምክንያቱም በዚህ ሪጅን ነው የሚገኘው። አሁን ይሄ በዚህና በዚህ መካከል ነው አይደል? ለነዚህ በሙሉ የመጀመሪያ ፊደሉ ቲ ነው ማለት ነው። ከዚህ እስከዚህ ላሉት የመጀመሪያው ፊደል ኤ ካፒታል ቲ ነው። ሶ ካፒታል ቲ ጽፋለሁ። አሁን ስቶፕ ኮድ እየጻፍኩ ነው። ከዛስ ወደ ሁለተኛው ሄዳለሁ። ስቶፕ ኮዶን እዚህ ጋር ነው ያለው። ሶ ስቶፕ ኮዶን ደግሞ ቤትና ቤት ነው፣ በዚህና በዚህ መካከል ነው የሚገኘው። ስለዚህ ሁለተኛው ፊደል ማን ነው? ኤ ቲ ነው ማለት ነው። ኤ ሶ ኤ አረጋለሁ። ከዛ ወደ ሶስተኛው ነው የሚሄደው። ወደ ሶስተኛው ስትሄዱ ደግሞ የስቶፕ ኮዶን የመጨረሻዋ ሁለት ፖሲቢሊቲ አለን፣ ኤ እና ጂ የማድረግ ኤ እና ጂ የማድረግ። ስለዚህ አንዱ መጠቀም እችላለሁ። ቲ ቲ ኤ ኤ ይሆናል፣ ወይ ደግሞ ቲ ኤ ጂ። እነዚህ ምንድን ናቸው? ስቶፕ ኮዶን የምንላቸው። ይሄም መጣ ይሄም መጣ፣ ስቶፕ ኮዶን ነው በቃ ሁለቱ። ስለዚህ ስታነቡ በዚህ መልኩ ነው የምታነቡት ማለት ነው። እሺ፣ ሌላው ደግሞ ይህኛው አይመቸንም ካላችሁ ደግሞ ሌላ ሪፕሬዘንቲንግ ጄኔቲክ ኮድ ሜትድ አለ ማለት ነው። ይሄኛል በቴብል ያለውን ይመስላል። የመጀመሪያው ፈርስት ፖዚሽናችን ይሄ ነው። እነዚህ ፊደሎች ናቸው ቲ ሲ ኤ ጂ። እነዚህ የመጀመሪያ ቤዝ ትሪፕሌት የሚጽፉት የመጀመሪያው ፊደል እነዚህ ይሆናሉ ማለት ነው። ሁለተኛው እንትላችን ላይ ደግሞ የሚመጣው
ሰከንድ ፖዚሽን ላይ የምታመጡት እንደዚህ አግድም የተጻፉት ናቸው T C A G third position ላይ እነዚህን በሙሉ መጠቀም እንችላለን ማለት ነው። እስቲ ለምሳሌ ከዚሁ ጋር ተመሳሳይ ነው። ለምሳሌ ATG ምንድነው ብያችኋለሁ? እዚ ጋር ATG ሚታዩኒ ነው ብያችኋለሁ። እሺ አሁን እዚ ጋር ምን አለ? ሚታዩኒን እዚ ጋር እንደምታዩት አለ። ሶ የመጀመሪያው first position ማን ነው? ከነዚህ ውስጥ ነው። ስለዚህ የሚታዩኒን ደግሞ ከየት እስከየት ነው? ከዚህ እስከዚህ ውስጥ ነው የሚገኘው አይደል? ቴብል ላይ እንደምታዩት። ስለዚህ የመጀመሪያው ፊደሉ ማን ነው? ኤ ኤ እንጽፋለሁ። ከዛ ሰከንድ ፖዚሽን፣ ሰከንድ ፖዚሽን የምታዩት በዚህ ሳይድ ነው። ሶ በዚህ ሳይድ ላይ ስታዩት ሚታዩኒን ምን ላይ ነው የሚገኘው? ቲ ላይ ነው የሚገኘው። ይሄው ፈርስት ፖዚሽኑ ቲ ቲ ነው የሚገኘው። ስለዚህ ቲ እንጽፋለሁ። ከዛ በኋላ ምን አረጋለሁ? ሚታዩኒን ሰርድ ፖዚሽን ላይ ደግሞ በዚህ ሳይድ ነው መታችሁ የምታዩት። ሰርድ ፖዚሽን በዚህ ስታዩ ማን አለ? የመጨረሻው ፊደል ጂ እዚህ ጋር ኤሲጂ። አያችሁ ከቀደሙ ጋር ተመሳሳይ የሆነ ኮድ ነው የምታገኙት። ሌላው ደግሞ ለማን እንስራ? እሺ ለምሳሌ ስቶፕ ኮደኖችን እንስራ እስቲ። እዚህ ጋር እንደምታዩቸው እዚህ ጋር ስቶፕ አለ፣ ስቶፕ ኮደኖች አሉ። ሶ የመጀመሪያው ስቶፕ ኮደናችን ሌተሩ ማን ነው የሚሆነው? አሁን እዚህ ጋር ስቶፕ ኮደን እዚህ ጋር ነው ያለው። ስለዚህ የመጀመሪያው ሌተር ሲሆን እዚህ ጋር ነው መታችሁ የምትመርጡት። ስቶፕ ኮደን እዚህ መሀል ነው የሚገኘው፣ በዚህና በዚህ መካከል። ስለዚህ ማን ነው? ካፒታል ቲ ቲ። እሺ ከዛ በኋላ ሰከንድ ፖዚሽን ሌተር በላይ ነው የምትመርጡለት። ይሄው በዚህ ስትሬት ነው የሚገኘው። ኤ ቲ ኤ። እሺ ሌላ ሰርድ ፖዚሽን ሲሆን ደግሞ እንደዚህ አግድም ኤ TAA። ይሄ TAA ምንድነው? ስቶፕ ኮዶን ነው ማለት ነው። ስቶፕ ኮዶን ነው TAA። ይሄው እዚህ ጋር ማየት ትችላላችሁ። TAA ሌላም ከፈለጋችሁ TAGም ስቶፕ ኮዶን ነው። ሶ እንደዚህ ያረጋችሁ ማንበብ ትችላላችሁ ማለት ነው። እሺ አሁን በቀጣይ የምናየው ምንድነው? How does transcription take place in eukaryotic cell? በኢኳሪዮቲክ ሴል ውስጥ ቅድም ትራንስክሪፕሽኑን በዲፊኒሽን ብቻ ነው ያየነው። ምን ብለን ያለፍነው ዲፊኒሽኑን? ዲኤንኤ ላይ ያሉ ኮዶች ወደ ሜሴንጀር አርኤንኤ ኮድ ላይ የሚገለበጠውን ሂደት ምን አለው? ትራንስክሪፕሽን አለው። አሁን ግን ዲቴሉን ነው የምናየው። እንዴት ነው ትራንስክሪፕሽን በኢኳሪዮቲክ ሴል ውስጥ ሀፕን የሚያደርገው የሚለውን እናያለን። እንግዲህ በመጀመሪያ during this process the coded information in the DNA of one gene is used to synthesize a molecule of mRNA that will carry the code to the ribosome. ምንድነው? ይሄንን ኮዱን በሜሴንጀር RNA ላይ ከመጫናችን ወይ ደግሞ ሪራይት ከማረጋችን በፊት ምን ማረግ አለብን? ሜሴንጀር RNAን synthesize ማረግ አለብን። ከዛ በኋላ ነው ይሄ ሜሴንጀር አርኤንኤ ዲኤንኤ ላይ ያሉ ኮዶቹን ሪራይት ካረግንበት በኋላ ወደ ራይቦዞም ይዞልን የሚሄደው ማለት ነው። እሺ ሜሴንጀር አርኤንኤ ኢዝ ሲሚላር ቱ ዲኤንኤ ኢን ዛት ኢት ኢዝ ቢልቲንግ ፍሮም ኒውክሊዮታይድ። ሜሴንጀር አርኤንኤ እና ዲኤንኤ ሁለቱም ከኒውክሊዮታይድ መሰራታቸው ወይ ደግሞ ስለተሰሩ ተመሳሳይነት አላቸው በዚህ ረገድ ማለት ነው። ሁለቱም ከኒውክሊዮታይድ ስለተሰሩ። ነገር ግን however it is different from DNA in the number of ways። ነገር ግን ይሄ ሜሴንጀር RNA ከDNA በብዙ ነገሮች ይለያል። and it much smaller molecule። እንግዲህ smaller molecule ስለሆነ ነው ቀድም ያልኳችሁ ከኒውክሊየስ ውስጥ በኒውክሊየስ ፖር ውስጥ የመውጣት አቅም ያገኘው። ሌላው single strand ነው። ዲኤንኤ እንደምታውቁት ደብል ስትራንድ ነው። ይሄ አርኤንኤ ግን አንድ ሲንግል ስትራንድ ብቻ ነው ያለው። ሌላው ዘ ቤዝ ታይምላይን ኢዝ ሪፕሌስድ ባይ ዩራሲል። ሌላው ምንድነው? ከቤዞች ውስጥ ይሄ ታይምላይን የሚባለው ቤዝ ዲኤንኤ ሲሆን ቲ ነው የምንጠቀመው። ነገር ግን በአርኤንኤ ሲሆን ይሄኛውን ቲ ወደ ዩን ቀይረዋለን፣ ዩራሲል ወደሚባል ቤዝ እንቀይረዋለን።
ሌላው በኒውክሊዮታይድ ውስጥ ያላቸው ሱገር ነው። ልዩነቱ ምንድነው? ይሄ አርኤንኤ የምንለው ሞለኪውል በኒውክሊዮታይድ ውስጥ ራይቦዝ የሚባል ሱገር ነው ያለው። ዲኤንኤ ደግሞ ማን የሚባል አለው? ዲኦክሲ ራይቦዝ የሚባል ሱገር አለው። ሶ እነዚህ የአርኤንኤ እና የዲኤንኤ የመሰረታዊ ልዩነቶች ናቸው ማለት ነው። እሺ እንግዲህ አሁን እዚህ ጋር ወደፊት እነዚህን ተርሞች ማወቅ ይጠቅመናል። ኮድ ምንድን ነው? ኮዶን ምንድን ነው? አንቲኮዶን ምንድን ነው የሚለውን ከአሁኑን አጥርተን መሄድ አለብን። ምክንያቱም ወደ በኋላ ላይ እነዚህን ቃሎች እንጠቀማቸዋለን። ኮድ ማለት ምን ማለት ነው? ኢት ሪፈርስ ቱ ዘ ቤዝ ትሪፕሌት ኦን ዘ ዲኤንኤ ዛት ኮድ ፎር አሚኖ አሲድ ኦር ስቶፕ ኢንፎርሜሽን። ምንድን ነው ኮድ የምንለው? ምንድን ነው? በዲኤንኤ ላይ ያለ ቤዝ ትሪፕሌት ኮድ ነው። አሚኖ አሲድን ለማምረት የሚጠቅሙ ኮዶች ወይ ደግሞ የማምረት ሂደቱ ስቶፕ ለማድረግ ቅድም ስቶፕ ኮድን ብለን ያየናቸውን እነሱን ምን ብለን እንጠራቸዋለን? ኮድ ብለን እንጠራቸዋለን። ስለዚህ ኮድ የምንለው በዲኤንኤ ላይ ያለው ኮድ፣ በዲኤንኤ ላይ ያለውን ኮድ ኮድ ብለን እንጠራዋለን። ኮዶን የምንለው ደግሞ ዘ ትሪፕሌት ኦፍ ቤዝ ምንድን ነው? ዘ ትሪፕሌት ኦፍ ቤዝ ኢን ሜሴንጀር አርኤንኤ ዛት ኮድ አሚኖ አሲድ አር ኮልድ ኮዶን። ኮዶን የምንለው ደግሞ ምንድን ነው? ዲኤንኤ ላይ ያለውን ምን ብለን አልቀደም? ኮድ ብለናል። ሶ በትራንስክሪፕሽን ጊዜ ምን ብለናል? ዲኤንኤ ላይ ያለው ወደ ማን ሪራይት ይደረጋል? ወደ ሜሴንጀር አርኤንኤ ራይት ይደረጋል። ሶ ያ ማለት ሜሴንጀር አርኤንኤም ኮድ ተቀበለ ማለት ነው። ሶ እነዚህ በሜሴንጀር አርኤንኤ ላይ የሚገኙ ኮዶችን ደግሞ ምን እንላለን? ኮዶን እንላለን። ወደ ሜሴንጀር አርኤንኤ ኮፒ ከሆኑ በኋላ ቅድም ኮድ ነበር የሚባለው፣ ከዛ በሜሴንጀር አርኤንኤ ላይ ይሄ ኮድ ኮፒ ከተደረገ በኋላ ኮድ መሆኑ ቀርቶ ምን ይሆናል ስሙ? ኮዶን ይባላል። ሶ በእነዚህ መሀል ልዩነቱ ምንድን ነው? በኮድ እና በኮዶን መካከል ያለው ልዩነት ምንድን ነው? የታይምላይን እና የዩራሲል ቤዝ ነው። ለምሳሌ የዲኤንኤ ላይ የነበረው ኮድ ኤቲቲ ከሆነ በሜሴንጀር አርኤንኤ ላይ ሲሆን ግን ኮዶን የምንለው ምንድን ነው የሚሆነው? አደናይን ከማን ጋር ይሆናል? ከዩራሲል ጋር። ለምን? አደናይን ከታይማይን ጋር ዩዩ ይሆናል፣ ይሄኛው ደግሞ አደኒን ይሆናል። እንደዚህ ይለዋወጣል ማለት ነው። ታይማይንን ወደ ዩራሲል ምን እናደርገዋለን? ሪፕሌስ እናደርገዋለን። ያ ማለት ይቅርታ፣ ይሄኛው አደኒን ከሆነ ታይማይን ይሆናል፣ ታይማይን ከሆነ ደግሞ በዩራሲል ሪፕሌስ ይደረጋል። ሶ ይህንን ኮዶን እንለዋለን። አንቲ ኮዶን የምንለው ደግሞ ምንድን ነው? ዘ ቤስት ሪፕሌት ኢን ዘ ትራንስፈር አርኤንኤ ዊች ኢዝ ኮምፕሊመንተሪ ቱ ዋን ኦፍ ዘ ኮዶን ኦን ሜሴንጀር አርኤንኤ። ይሄ ደግሞ ምን ብለናል? ወደ በኋላ ላይ ስቴፑን እመለስበታለሁ። አንቲ ኮዶን የምንለው ደግሞ ይሄ ትራንስፈር አርኤንኤ ምን ብያቸዋለሁ ቅድም? ይሄ ትራንስፈር አርኤንኤ በሳይቶፕላዝማ ውስጥ የሚገኙ አሚኖ አሲዶቹን በኮዳቸው ተሸክሞ የሚመጣ ነው። ለምሳሌ ከአሚኖ አሲዶች ውስጥ ሚታዮኒን የሚባል አሚኖ አሲድ አለ። ሶ ለምሳሌ የሚታዮኒን ኮድ ቅድም እንዳየ ነው። ለምሳሌ ቲጂኤ የሚባል ይሄኛው ሚታዮኒን ነው የሚወክለው እንበል። ሶ ይህንን ከሳይቶፕላዝማ ውስጥ ተሸክሞ ይሄ በትራንስፈር አርኤንኤ ወደ ማን ያመጣዋል ብለናል? ወደ ራይቦዞም ያመጣዋል። ትራንስፈር አርኤንኤ ይህንን ኮድ ይዞ ሶ ይሄን ኮድ ምን እንለዋለን? አንቲ ኮዶን እንለዋለን፣ በትራንስፈር አርኤንኤ በሚሆንበት ጊዜ። ይሄ ኮድ ግን ምን መሆን አለበት? ሜሴንጀር አርኤንኤ ይዞ ለሚመጣው ኮድ ኮምፕሊመንተሪ መሆን አለበት። ለምንድን ነው ኮምፕሊመንተሪ መሆን ያለበት የሚለውን አብረን እናያለን። ስለዚህ እዚህ ጋር ማወቅ ያለባችሁ ዲኤንኤ ላይ የሚገኘው ጄኔቲክ ኮድ እንለዋለን። ከዛ ወደ ሜሴንጀር አርኤንኤ ሲገለበጥ በሜሴንጀር አርኤንኤ ላይ የሚገኘውን ኮድ ኮዶን እንለዋለን። አንቲኮዶን የምንለው ደግሞ በትራንስፈር አርኤንኤ ላይ የሚገኙትን ኮዶች አንቲኮዶን እንላቸዋለን ማለት ነው። እሺ
እንቀጥል ዘ ሚሴንጀር አርኤንኤ ኮዶን እንግዲህ የሚሴንጀር አርኤንኤ ኮዶች ከዲኤንኤ ትሪፕሌት ኮዶች ጋር ምንድናቸው ብያቸዋለሁ አይደንቲካል ናቸው except what uracil is substituted for thymine ልዩነቱ ምንድነው ኮዶቹ ኦሬዲ ዘ ሴም ናቸው ነገር ግን የሚለየው uracil የሚባለው በthymine ፋንታ substitute ይደረጋል ማለት ነው to form the single stranded messenger rna እንግዲህ messenger rna single የሆነ stranded ነው ብለናል so ይሄንን single stranded የሆነ messenger rna form ለማድረግ የፎርም የሚሆነው መቼ ነው when the transcription is take place transcription take place ሲሆን ከማን ከአንቲ ሴንስ ስትራንድ ኦፍ ዲኤንኤ ይሄ ሲንግል ስትራንድድ ሚሴንጀር አርኤንኤ ያልኳችሁ ቀደም ከማን ነው የሚፈጠረው ከአንቲ ሴንስ ስትራንድ ኦፍ ዲኤንኤ ነው የሚፈጠረው this is because አለ the sense strand of this section contain the gene that code protein ምክንያቱም ይሄ messenger RNA ከአንቲሴንስ strand of DNA ነው የሚሰራው ካልን ለምንድን ነው የሚለው ጥያቄ መመለስ አለበት ለምንድን ነው ይሄ አንቲሴንስ strand ምን ይዟል ለፕሮቲን የሚመረቱበትን ኮዶች በላዩ ላይ ይዟል ስለዚህ ይሄ አንቲሴንስ strand-ን እንጠቀማለን ማለት ነው እሺ so አሁን ስቴፑ ምንድነው የሚለውን እንይ የትራንስክሪፕሽን ስቴፑ ምንድነው እንዴ ኢን ኢኳይሮቲክ ሴል ዘ ትራንስክሪፕሽን ቴክ ፕሌስ ኢን ዘ ፎሎዊንግ ዌይ እነዚህ ስቴፖች ትራንስክሪፕሽን ለመካሄድ ወሳኝ ናቸው የመጀመሪያው ምንድነው ዘ ኢንዛይም ዲኤንኤ ዲፔንደንት አርኤንኤ ፖሊመሬዝ ባይንድ ዊዝ ዘ ሴክሽን ኦፍ ዲኤንኤ ኔክስት ቱ ዘ ጂን ቱ ቢ ትራንስክራይብ ምንድን ነው ይሄ ዲኤንኤ ዲፔንደንት ወይ ደግሞ ይሄ አርኤንኤ ፖሊመሬዝ የምንለው ከማን ጋር ባይንድ ያደርጋል ከሴክሽን ኦፍ ዲኤንኤ ጋር ባይንድ ያደርጋል ያ ማለት ምንድነው ዲኤንኤ እንደምታቁት ደብል ስትራንድድ ነው ሶ በዚህ ደብል ስትራንድድ በሆነው በዲኤንኤ ላይ በዲኤንኤ ሴክሽን ውስጥ ማን ባይንድ ይሆናል አርኤንኤ ፖሊመሬዝ የምንለው ኢንዛይም እዚ ላይ ባይንድ ይሆንልናል ከዛ ትራንስክሪፕሽን ፋክተሮች አሉ ወደ በኋላ እናያቸዋለን ትራንስክሪፕሽን ፋክተሮች ይሄንን አርኤንኤ ፖሊመሬዝ የሚባል ኢንዛይም ምን ያረጋጉታል አክቲቬት ያረጋጉታል ሶ ይሄ ኢንዛይም አክቲቬት ሆነ ማለት አርኤንኤ ፖሊመሬዝ የሚባለው ኢንዛይም ምን ማድረግ ይጀምራል unwind the section of DNA ይሄ ቀደም ተያይዞ የነበረው double stranded DNA unwind ማድረግ ይጀምራል ያ ማለት ወደ single part ይለያያቸዋል ማለት ነው መሃል መሃሉን እየሰበረ ከዛስ RNA polymerase move along the antisense strand using it as a template for synthesizing the messenger RNA ይሄ RNA polymerase የምንለው ኢንዛይም እንትን አንዊንድ ያረገ እየሰበረ በሚሄድበት ጊዜ ማንን ነው የሚከተለው አንቲሴንስ ስትራንዱን ነው የሚከተለው ምክንያቱም አንቲሴንስ ስትራንዱን የሚከተለበት ምክንያት ምንድነው ይሄንን አንቲሴንስ ስትራንዱን በመጠቀም ማንን ለመስራት ሚሴንጀር አርኤንኤን ለመስራት ምክንያቱም ቀደም ሚሴንጀር አርኤንኤ የሚሰራው ከአንቲሴንስ ስትራንድ ኦፍ ዲኤንኤ ነው ብለናል ሶ ከዚህኛዋ እቺኛዋ አንቲሴንስ ስትራንድ ከሆነች ይሄ እንትኑ ፖሊመሬዝ አርኤንኤ ፖሊመሬዝ የሚባለው ኢንዛይም ይሄንን እየሰበረ በመሃላቸው ያለው ነገር እየሰበረ ነገር ግን እየተከተለ የሚሄደው ማን ነው ይሄኛው ነው የተከተለ ሶ ከዚህኛው ይሄኛውን አንቲሴንስ ስትራንድ እንደ ቴምፕሌት በመጠቀም እንደ ምሳሌ በመጠቀም ሌላ ሲንግል ስትራንድድ የሆነ አርኤንኤ ይሰራል ማለት ነው ከዛ በኋላ አሁን እዚህ ጋር ምን አርገን ጨርሰናል ከአንቲሴንስ ስትራንድ ኦፍ ዲኤንኤ ሚሴንጀር አርኤንኤን ፎርም አርገን ጨርሰናል ከዛስ ዘ ኮምፕሊትድ ሞለኪዩል ሚሴንጀር አርኤንኤ ሊቭ ኦር ዲታች ፍሮም ዘ ዲኤንኤ ከዛ በኋላ ምን ያረጋል
ይሄ ሚሴንጀር አርኤንኤው ከተሰራ በኋላ የዲኤንኤውን ከዲኤንኤው ዲታች ያደርጋል ወይ ደግሞ ይለቃል፣ እንዲላቀቅ ይደረጋል ማለት ነው። ከዛ ሚሴንጀር አርኤንኤያችን ተገኘ ማለት ነው። ከዛ ይሄ የዲኤንኤ ስትራንዶች ቅድም በፖሊመሬዝ በአርኤንኤ ፖሊመሬዝ ብሬክ የተደረገው የዲኤንኤ ስትራንዶች እንደገና ምን ያደርጋሉ? ሪጆይን። ከዛ ምን ያደርጋሉ? ሪኮይል ያደርጋሉ። ዲኤንኤው ወደ ቦታው ይመለሳል ማለት ነው። ሶ በዚህ ጊዜ ዘ ሲንተሳይዝድ ሚሴንጀር አርኤንኤ ካም አውት ኦፍ ዘ ኒውክለስ። ከዚህ በኋላ ምን ይሆናል? ይሄ ሚሴንጀር አርኤንኤ ከሲንግል ከአንቲሴንስ ስትራንድ ኦፍ ዲኤንኤ ምን አርገናል? ሚሴንጀር አርኤንኤያችንን ፎርም አርገናል። ከዚህ አንቲሴንስ ስትራንድን የተጠቀምነው ምን ብለናል? ፕሮቲንን አንቲሴንስ ስትራንዱን የተጠቀምንበት ምክንያት ለምን ደውያቸዋለሁ ቅድም፣ በላዩ ላይ ፕሮቲንን የምናመርትበት ኮድ አንቲሴንስ ስትራንዱ ላይ ነው ያለው ብለናል። ሶ ይሄ የሚመረተው ሚሴንጀር አርኤንኤ የፕሮቲን ኮድ ይዟል ማለት ነው። ሶ ፕሮቲን የሚመረትበትን ኮድ በውስጡ ይዟል። ከዛ በኋላ ከኒውክለስ ውስጥ ይወጣል። ቅድም መጀመሪያ ላይ በስዕሉ እንዳየ ነው ከኒውክለስ ውስጥ ይወጣል ይሄ ሚሴንጀር አርኤንኤ። ከዛ በኋላ ወደ ሳይቶፕላዝማ ውስጥ ወደሚገኘው ወደ ማን ይሄዳል? ራይቦዞም ይሄዳል። እዚህ ራይቦዞም ውስጥ ነው እንግዲህ ፕሮቲን የሚመረተው። ዘን ትራንስክሪፕሽን ኢዝ ኮምፕሊትድ። በቃ ትራንስክሪፕሽኑ እስከዚህ ድረስ ነው ስቴፕ። ሚሴንጀር አርኤንኤው እስኪሰራ ድረስ ሲንተሳይድ እስኪሆን ድረስ ያለው ትራንስክሪፕሽን ይባላል ማለት ነው። እንግዲህ የዛሬውን እንትናችንን ትምህርታችንን በዚህ ጨርሰናል። በቀጣይ ፓርት እስክንገናኝ ድረስ ሰላም ሆኑልኝ። አብሬያችሁ የነበርኩት ታሜ ነኝ። አመሰግናለሁ።